ፌጦ የአዲስ ዓመትን በዚህ በፌጦ ጀምረነዋል። አጉርሻ አጉርሻ እቺ ብቻ ቀርታለች ለራሴ። እቺን ደግሞ እኔ ራሴ ጠብሳታለሁ። እየተጨቃጨቅን ነው ያጎረስኩት። አዳሚ በግድ እኔ አሁን ልጨርሳት። በግድሽ ነው ያጎረስኩሽ። ያቃጥላል ዋናው እሱ አይደል? 2014 ኑሮ ቅጥል ያደረገን በዚህ እናወጣዋለን። እንዴት እንደሚጠም ሆድ ቁርጠት የለ። እንኳን አደረሳች እንኳን አብሮ አደረሰን። እኔማ በቃ አበባየሽ እኮ ጨፈርኩልሽ። ኧረ እባክሽ እውነት እንደዚህ ጉድ ጉድ ብለን እስከጨረስን በኋላ ደግሞ ቡና እናፈላለን፣ ቁርስ እንበላለን። እንግዲህ ቄጠማችንን ፏርገናል፣ ቡናችንን እዛ ጋር አቀራርበናል፣ ቁርሳችንንም አቀራርበናል፣ እንበላለን። በቀደም እንትን ላይ ቪዲዮ ላይ የጥያቄ እንትን አቅርበን ነበረ ለመለሳችሁት፣ ስማችሁን እናስቀምጥላችኋለን። ከዛ ስልካችሁን እናንተ ደግሞ ትነግሩናላችሁ። የጥያቄው መልስ የመጀመሪያው ለቡሄ ምን አይነት? አይ የመጀመሪያውማ ለእንቁጣጣሽ ምን ይደረጋል ነው። እሺ ያው ቅደም ተከተሉ ተዛባ እንጂ እሺ፣ ለእንቁጣጣሽ ምን ይደረጋል? ሁለት ነገሮች ምንድን ናቸው? ምግቦች ከምግብ አይነቶች ብለን ነበር የጠየቅነው። አንደኛው መጀመሪያ ላይ ጠዋት ላይ ፌጦ ነው። ፌጦ ግቢያችን እንረጫለን፣ እኛም በላለን። ፌጦ ከመረጨቱ በፊት ወደ ውጭ ማንም ሰው አይወጣም። እንደሱ ነው ባህላችን። ሁለተኛው ጥያቄ ደግሞ ኑግ ነው። ኑግ ከማንኛውም አይነት እንትን ጋር ከፈንዲሻ ጋራ፣ ከቆሎ ጋር፣ ከቆሎ ከሽምብራ ቆሎ ጋር፣ ጠመዥ የሚባል ስንዴ አለ፣ ከሱ ጋራም ይበላል። መልሱ አንዱ ኑግ ነው። የቡሄ ደግሞ ሁለተኛው ጥያቄ ምንና ምን ናቸው ሙልሙል የሰራሁበት የሚል ነበረ። የስንዴ ዱቄት እና የአጃ ዱቄት ነው መልሱ። ሶስተኛው ጥያቄ ደግሞ ጠላ ስንት አይነት አጠማመቅ አለው የሚል ነው። አንደኛው ፊልተር ነው። በአብጀዴም በጆንያም በሚገኝ በሚመቻችሁ ነገር አጥምዳችሁ የምትሰሩት ነው። ሁለተኛው ደግሞ ሙሌት ነው። ይሄ ነው መልሱ። ሙሌት ወይም ጉሽ ይባላል። ጉሽ ጠላ ማለት ሲሞላ ጉሽ ነው። ያው እየጠራ ይሄዳል። ይሄ ነው መልሱ። እንግዲህ ስለተሳትፏችሁ እናመሰግናለን። አመሰግነው እውነት እውነት በርቺ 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 ለምትሉኝ በጣም አመሰግናለሁ። አገር ውስጥም ላላችሁ ውጭ ላላችሁ በጣም ነው የማመሰግነው። በማንኛውም ሁኔታ ውስጥ ላላችሁ ደግሞ እግዚአብሔር አምላክ አዲሱን ዓመት የሰላም የጤና የብልጽግና ያድርግልን ለሁላችንም። አሜን አሜን አሜን። አሁን ወደ ቁርሳችን እንገባለን። ፌጧችንን ከበላን በኋላ ምን የመሰለች ጥብስ ሰርተን ያው መሬት ላይ ቁጭ ብለን ነው የምንበላው። እንደዚህ መረቅ ያላት ጥብስ ናት። ቁርሳችንን በልተን ደግሞ ለምሳ ደግሞ እንጎዳጎዳለን። አሁን ቁርስ በልተን ቡና ነው፣ ምሳ ይደርሳል። በዚሁ በቃኝም ልትሉ ትችላላችሁ። ይህ ምርጥ የሆነ ጥብስ ነው፣ መረቅ ያለው። አዎ እዚህ ጋር ዳጣ የሚያዘጋጀሽው አለ። ዳጣ ትያለሽ። እንግዲህ ያው ሙዚቃ ቢከለከል ድምፅ እናስገባለን። ዳጣችን ቤት የተዘጋጀ ነው። ሚጥሚጣውም ራስሽ ነሽ ያዘጋጀሽው። ሚጥሚጣውም ቤት የተዘጋጀ ነው። ኑ ጠጋ ጠጋ በሉና የተባረከ ይሁን። አሜን። ድፎ ዳቦ አለን። በቃ ዛሬ አመት ባለን በሽነና ነው። አሁን ምሳችን ቡና ጠጥተን ምሳችንን ደግሞ እያዘጋጀን ነው። ይሄው የጎመን ክትፎ እያዘጋጀን ነው። እንደነገሩ አሁን እዚህ ጋር ቅቤ አንቅልጫለሁ። ቅቤን እጨምራለሁ።
ተማቀቤ ወላችሁ እንደዚህ ጨው ጨምር ያለው ክትፎም አለን አይደል? ምን ክትፎ አለን? ቅቤ አንሰኛን መሰለኝ ጨምርበታለሁ ሲል እንደዚህ እያለን የተንጎዳጎድና አቀራርበን ደግሞ እናሳያችኋለን። ቆይ እንትን ጨምርበት ኮረሪማ ሲማሩ ነው ተብሎ ክትፎችንን እያዘጋጀን ነው። እኛ እንግዲህ በእጃችን ነው የምናሸው፣ ያው ለቤት ስለሆነ ሁላችንም በእጃችን ነው የምንጠቀመው። ብዙ ጊዜ ኮመንት ላይ ጓንት ብትጠቀሚ ተብያለሁ። ብዙ ጊዜ ያው ለቤታችን ስለምንሰራ ለዚህ ነው ለአገልግል ምናምን ስንሰራ ለውጭ በጓንት እንጠቀማለን። አሁን ጥሬ ክትፎውን እንደዚህ እያሸን ነው ወደ ጣባችን አድርገን አዘጋጅተን። እኔ ግን ለብ ለብ ነው የምፈልገው። እናዘጋጃለን። ምን ችግር አለ? ዛሬ ነው ሁሉም ነገር በልተን ምናጠናቅቀው። ይህን ይመስላል። አቀራርበን ደግሞ እናሳያቸዋለን። ቆጮም አለን አለ አለ ሁለት አይነት ቆጮ ነው የጋገርነው። ምን የመሰለ ነው ምን የመሰለ አይብ አለን። ይኸው ምሳችንን ዛሬ በዚህ መልኩ አዘጋጅተናል። እዚህ ጋር ዶሮ ወጥ ሰርተናል፣ ምንቸት ሰርተናል፣ ክትፎ በጥሬው እና ለብ ለብ አድርገናል። አንድ ላይ ጎን ለጎን ነው ያደረግነው። አይብ በቅቤ ታሸ በነጩ ጎመን ክትፎ አድርገናል። ይኸው እንግዲህ ዋናው እንትናችን እዚህ ጋር የባለፈው ጠላ ፊልተራችን በዚህ መልኩ ቦብ ብላለች። እዚህ ጋር እስኪ ክፈቻት። አሁን ቀጭን ይመስላል። በጣም ቆንጆ ጠላ ነው። ስንት ሰው እንደዘረረ ከድፍድፉ ጀምሮ ማለት ነው። እች ናት እንግዲህ ያው የክረምት ጠላ ቀዝቀዝ እያለች ቢራሎች ያለ በጣም ነው የሚያምረው። እች ናት። እዚህ ላይ እንግዲህ ያው አሻሮ ቁሮ ምናምን የለውም፣ ቂጣ ብቻ ነው። ቆንጆ ነው። አንድ ላይ ነው የምንበላው አይደል? አንድ ላይ ነው፣ በመሶብ ነው የምንበላው። ልክ ጠዋት እንደበላ ነው፣ መሬት ላይ ነው ቁጭ ብለን የምንበላው። ቆጮ አለን የተጋገረ በነጩና በቀዩ፣ ዳቦ አለን። ይህን ይመስላል እንግዲህ የዛሬ ምሳችን፣ የበዓል ምሳችን። ወደዛ ማታ አልጠቀምንም የሚል ሰው ካለ ደግሞ ማታ ይህንን ነው መልሼ የማበላው። ሌላ ስራ አልሰራም ከዚህ በኋላ ቁጭ ነው የምለው። በቃ የእሑድ ፕሮግራምን እከታተላለሁ። ይኸው ይቤስ ከፍታለች ከአሁኑ። ያው እዛ ጋር ከፍቻለሁ። አልሰማም፣ የፈለገ ተነስቶ ሰርቶ ይብላ። አይ ይሄንን ነው የምበላው ካለ ይቀጥል። አሁን እንብላ፣ መልካም በዓል እንብላ ምሳችንን። ተመልካቾቻችን በኋላ ደግሞ ሰርፕራይዝ አለኝ። አንቺ ጉደኛ ሰርፕራይዝ ነው። ታውቂዋለሽ ምን እንደሆነ? ለእኔ ነው ወይንስ ለማን ነው ሰርፕራይዙ? ለእናንተ ለሁላችሁ። እሺ፣ ለተመልካቾቻችን? አዎ፣ ለሁሉም ነው። እሺ። ምን አንቺ ሰርፕራይዝ እኮ አበባ ነው። ኧረ ተይ ተይ። እሺ፣ ስለዚህ አሁን ምሳችን እንብላ። ያልሽ ያመጣልሽ ሰርፕራይዝ። እንቺ ቦክሰኛ ሰራሽልኝ? አዎ። እሰይ እንዴት ያምራል መሰለሽ! በእውነት በጣም ጎበዝ።
በቀደም ያመጣሽልኝ አበባው ጋር እንደሱ ነው። ይሄን በነጭ እና በጥቁር ነው። አንዳንዱ በነጭ ነው፣ አንዳንዱ በጥቁር ነው። ውስጡ ክሬሙ ማለት ነው። አረ ቦክሰኛ ከውጭ መግዛት ቀረበኛ። ሞክራት። ከላይ ያለችው ላንቺ ናት፣ ነጭ ክሬም ናት። በእውነት በጣም ጎበዝ ነሽ፣ አድናቂሽ ነኝ። ከየት ነሽ? ከሳሪስ። እሺ ነይ ልውሰድሽ ፓሪስ ልበል? ግመጪ እንጂ በደንብ በእውነት ምልዬ በጣም ቆንጆ ነው። እግዚአብሔር አፋውላ ተይዟል። አሰራሩን አሳይልኛ። አንድ ቀን ደግሞ እናሳያቸዋለን። የሚፈልጉ ከሆነ ይጻፉልን። እውነት በጣም እንትንማ አንዳንዴ በቃ ጣጣት ቁርስ ነው። ከቁርስ በኋላ መክሰስ ዲዘርት ነው። ይሄ ነው የኔ ሰርፕራይዝ ኬክ ከመግዛት እንግዲህ ራሴ ሰርቻ በላዋቸው። ተባረክ። አሜን አሜን። እጅሽ ይባረክ። አሜን አሜን። ጎበዝ የኔ ልጅ። አሜን። በአንቺ ወጥቼ ነው ምንም አያሻግን። እንሸጠዋለና። ኧረ ተይ ተይ፣ ለአምሮታችን ይሆናል። እጣኑ ራሱ ጭስ በጭስ ሆኗል። እዚህ አድርገን ዛሬ በቃ ማሳረግ ያለኝ ቡና ከአሁን በኋላ ብንጠጣው ቡናው ራሱ ይላል። እና የዓመት በዓል ውሏችን ይህንን ይመስላል። አብራችሁን ስለቆያችሁ በጣም እናመሰግናለን። እናንተም በየቤታችሁ እንደዚህ ሞቅ ሞቅ እንዳደረጋችሁ እርግጠኞች ነን። እናመሰግናለን። መልካም በዓል ይሁንላችሁ። ደህና ዋሉ። ቻው።